ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሁሉ አማን ነው? ሁሉ ሸጋ ነው? ሁሉ ቅምጥል ነው? እንግዲህ ዛሬ ተከስቻለሁ። እንግዲህ ሁላችሁም እንደምታውቁት ለምን እንደመጣው አብዛኛዎቻችሁ ታውቃላችሁ ብዬ አስባለሁ። ዛሬ ሳምንት በዕለተ ማክሰኞ እንግዲህ አንድ ቪዲዮ ሰርቼ ነበር ለአዲስ ሜምበር ወይም ደግሞ ለአዲስ ቤተሰቦች። እንግዲህ የኔ ዩቱብ ሰብስክራይብ አድርጎ ከዛ በኋላ የቤል አይከን አነክቱ ሰብስክራይብ አድርጋለሁ የምል ሚሴጅ ላኩልኝ አዳዲስ ሰዎች። አንድ ጂቢ ወይም ደግሞ አንድ ጊጋቢት ፓኬጅ ሸልማለሁ ብዬ ቃል ገብቻለሁ። እንግዲህ እኔም በቃሌ መሰረት እንግዲህ እነዛን ሰዎች ሊሸልም ወጥቻለሁ። እንግዲህ እስካሁን እጣ አላወጣሁኝም፣ ይህን ቪዲዮ ሪካርድ በማድረግበት ሰዓት ማለት ነው። እንግዲህ አሁን እነዛን ሰዎች ሊስታቸውን አወጣና እናንተ እያያችሁ እንግዲህ ያ ሊስት ላይ እንግዲህ ባለ እድል እድለኛውም ማን እንደሚሆን ማን እንደምትሆን እንግዲህ አብረን እናያለን። ይህ ደሬ ዳ ዩቱብ ነው። እንግዲህ እንደዚህ እያለ ሽልማቱ ይቀጥላል። ኔክስት ላይ እንግዲህ በምለቀው ቪዲዮ ላይ እንዲሁ ማበረታቻ የሚሆን እየሰራ ነው የሚለው እና እንግዲህ አሁንም ዛሬ አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ ጎቹ እንደገትና ዶንት ፎርጌት ቱ ሰብስክራይብ ቱ ማይ ቻናል ዚስ ኢስ ደሬ ዳ ኮኒ ቻናሊ ደሬ ዳት። ይህ የደሬ ዳ ዩቱብ ነው። ይመቻቸው። ማን ነው ባለ እድለኛው? ጉላክ ብያለሁ ወይም ጉላክ ብያታለሁ። ሰብስክራይብ ማድረግ እንዳትረሱ። ሰላማችሁ ይብዛ። ቻው።